በቦረና ዞን የተከሰተውን ድርቅ ተከትሎ የተለያዩ ተቋማትና ግለሰቦች ድጋፍ በማድረግ ላይ ይገኛሉ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲም በቦረና ዞን ጎሞሌ በድርቅ ለተጎዱ ዜጎች ድጋፍ አድርጓል በድርቁ ምክንያት የተጎጭ ቁጥር ከፍተኛ በመሆኑ መደጋገፍ እንደሚገባም አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የአስተዳደርና ተማሪዎች አገልግሎት ምክትል ፕሬዚዳንት ረዳት ደሳሌ ሞቲ ተናግረዋል ህብረተሰቡ በጋራ ማረባረብ ነው ያለበት በአንድ አካል በአንድ ተቋም የሚፈታ ችግር አይደለም የሚረዳው ህብረተሰብ ቁጥርም እጅግ በጣም ከፍተኛ መሆኑን ና ርብርብ ከሁሉም አቅጣጫ ከህብረተሰብም ከመንግስትም ከመንግስት ተቋማትም መንግስታዊ ካልሆኑ አካላትም ከባለ ጭምር የሚመለከታቸው ማረባረብ አስፈላጊ ነው ኮሮና ዞን የጎሞላ ወረዳ በድርቅ የተጎዱ ዜጎችም እየተደረገላቸዋለው ድጋፍ ሰው ለሰው ደራሽ መሆኑን ያሳየ ስለመሆኑም ይናገራሉ ህዝቡ በጣም ተቸግሮ ነው ያለው የኢትዮጵያ ህዝብ ለወገኔ ደራሽ ነኝ በሚል የአቅሙን እያበረከተ በህይወት እያቆየን ነው ያለው እኛ ስንቸገር ችግራችንን የተጋራ ህዝብ ከጎናችን ስለቆመ የሞቱብንን ከብቶች እንኳ ማሰብ ትተናል ከእለት ደራሽ ድጋፍ ባለፈ በዘላቂነት ከተረጅነት መውጣት እንፈልጋለን ከመንግስት ከተቋማትና ግለሰቦች የሚደረገውም ድጋፍ ከተጎጆ አንጻር የሚመጣጠና ለመሆኑም ደርቅ ጉዳት ያደረሰባቸው ዜጎች ያነሳሉ እንጅሩ እንጅሩ ማጀራ እንደ ሰው እየኖርን አይደለም በችግር ውስጥ ነው ያለ ነው ከተማ የምናስተምራቸው ልጆች እንኳን የምንልክላቸው ገንዘብ አተን ወደ ቤት ተመልሰዋል በመንደራችን ከሚመጣው እርዳታ የተወሰኑት ብቻ ናቸው የሚያገኙ አብዛኛው ህዝብ ባዶ እጁን ነው የሚገባው ራቆ ቦና ቀብድ አርካኑ ቀብዲ ቃሚ ጉዳ አርካ ቀምና በዚህ ድርቅ ምክንያት በርካታ ተረጂዎች በውስጣችን አሉ እስካሁን እየተደገፍን ቢሆንም ተረጂዎች አንጻር በሚፈለገው ልክ አይደለም ነገር ግን አንዳችን ስናገኝ ላላገኘው እያካፈልን ሕይወታችንን ማቆየት ችለናል ዛሬም የተደረገልን ድጋፍ የበርካታ እርዳታ ፈላጊዎችን ችግር የሚቀርፍ ነው ወረና ዞን ጎሞሌ ወረዳ በድርቅ ለተጎዱ ዜጎች እየመጣ ያለው ድጋፍ ማዳረስ የተቻለው ግማሽ ያሉን ብቻ መሆኑንም የወረዳው ቡሳ ጎኖፋ ተወካይ ሁሴን ቡራሌ ይናገራሉ ከላንዶርት ወደፊ ባይነ ማታ ወልመዳሉ ባይነ ማታ ኮፊ እየተሰጠ ያለው ድጋፍ ከተረጅ ቁጥር አንጻር አይመጣጠንም ከ112000 በላይ ህዝብ በወረዳችን ድጋፍ ያስፈልገዋል እስካሁን ያዳረስነው ድጋፍ ግን ለግማሽ ያሉ ብቻ ነው በአንድ ወቅት ሀብታምም ድሃም የነበሩ ሰዎች አሁን ላይ በተመሳሳይ መልኩ ድጋፍ ይፈልጋሉ እኛ ግን የሚመጣውን ድጋፍ በፍትሐዊነት ለማዳረስ ጥረት እያደረግን ነው በቦረና ዞን በተከሰተው ድርቅ ምክንያት ዜጎች ላይ ጉዳትን አድርሷል ይህን ተከትሎ የዜጎችን ህይወት ለመታደግ ተቋማትና ግለሰቦች የድጋፍ እጃቸውን እየዘረጉ ይገኛሉ ከተረጅ ቁጥር አንጻር ግን በተገቢው መልኩ ማዳረስ አለመቻሉም ይገለጻል ለኢቲቪ ሙሉ ግርማይነኝ ቦረና ያቢሉ